ክቡር ዶክተር ሙላቱ ተሾመ በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት የምክር ቤቶቹ የጋራ ስብሰባ በይፋ መከፈቱን እንዲያበስሩልን በአክብሮት ጋብዛለሁ። በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት አምስተኛው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የሥራ ዘመን የጋራ ስብሰባ በይፋ መከፈቱን አበስራለሁ። በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዚደንት ክቡር ዶክተር ሙላቱ ተሾመ ለምክር ቤቶቹ አራተኛ ዓመት የሥራ ዘመን አንደኛ የጋራ ስብሰባ መክፈቻ ንግግር እንዲያቀርቡ በአክብሮት ጋብዛለሁ። ክብርት የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክብርት የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ መላ የሀገራችን ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ አሮጌውን ዓመት ሸኝተን ወደ አዲሱ ዓመት ተሻገርንበት። በዚህ በመስከረም ወር የመጨረሻ ሰኞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት በሚለው መሰረት የሁለቱ ምክር ቤቶች የስራ ዘመን መጀመርን በይፋ ለማብሰር በሚከናወነው የመክፈቻ ስነ ስርዓት ላይ ተገኝቼ ንግግር እንዳደርግ በመቻሌ ልባዊ ደስታ የተሰማኝ መሆኑን ለመግለጽ እወዳለሁ። በንግግሬም እንደ ሀገር ያለፈውን ዓመት አፈጻጸም ባጭሩ፣ በዋናነት ግን የ2011 በጀት ዓመት የመንግሥት ዋና ዋና የትኩረት አቅጣጫ አመላካች ነጥቦችን አነሳለሁ። ያለፈው ዓመት በአይነቱ የተለየ እንደነበርና ሀገራችን በከፍተኛ የለውጥ መዘውር ውስጥ ገብታ የነበረችበት እንደነበረ ሁላችንም የምናስታውሰው ነው። ምንም እንኳን ታላላቅ የኢኮኖሚና ማህበራዊ እቅድ አልመን ለማሳካት ብንነሳም በሀገራችን በነበረው ፖለቲካዊ አለመረጋጋት ባቀነው ልክ መፈጸም ሳንችል ቀርተናል። ለበርካታ ዓመታት መንግስታችን የህዝቡን መሰረታዊ የኢኮኖሚና የፖለቲካ ጥያቄዎችን በመመለስ ረገድ የተከተለው ዘገምተኛ አካሄድ ሀገሪቱ በአሳሳቢ መስቀለኛ መንገድ ላይ እንድትገኝ አድርጓት ነበር። ብዝሃነትን የምታስተናግድ ጠንካራ ኢትዮጵያ ለማነጽ በተጋንበት መጠን ሁሉ የፍትሐዊና የዲሞክራሲያዊ አሰራሮች የሀገራችንን ሰላምና መረጋጋት ፈተና ውስጥ አስገብተው እንደነበርን እንታወሳለን። የፖለቲካ ምህዳሩን በማስፋት እንዲሁም ቁልፍ የዲሞክራሲያዊ አስተዳደር ተቋማትን በማጠናከርና የአሰራር ነፃነታቸውን ከማስጠበቅ አንጻር የተከተልነው ያልተሟላ አካሄድን ህዝባችን አማራጭ የትግል መድረኮች እንዳይኖሩት የህዝብ ዓይንና ጆሮ የሆኑ ተቋማትን ጎልተው እንዳይወጡ ትርጉም ያለው የሲቪል ማህበረሰብ እንቅስቃሴም እንዳይኖር ምክንያት ሆኖ ቆይተዋል። በአጠቃላይ ከወሳኝ ባለድርሻ አካላት ጋር በሀገራዊ መግባባት ባልፈጠን የፖለቲካ ምህዳር ብቻችንን ስንዳክር ቆይተናል። ዜጎቻችንን በፍትህና አስተዳደር ጎድሎች ሲሰቃዩና የዲሞክራሲና ሰብአዊ መብቶቻቸው ሲጣበቡና ሲጣሱ እያየን በዕለት ተዕለትና የአጭር ጊዜ እይታዎች ተውጠን ችግሮቹን ከምንጮቻቸው የሚያደርጉ ዘመን ተሻጋሪ ስትራቴጂያዊ እርምጃዎችን ሳንወስድ ለረጅም ጊዜ ቆይተን ነበር። ከዚህ መነሻ ገዢው ፓርቲ ኢህአዴግ ዝርዝር ግምገማ በማካሄድ ተገቢውን የአመራር ለውጥ ጭምር በማድረግ ችግሩን በአዲስ ለውጥ እርምጃ መፍታት በመጀመሩ ሀገራችን ላይ ዳግም የተስፋ ጎል እንዲቀድ ሆነዋል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣
ከነዚህ ጥልቅ ክፍተቶቻችንና ችግሮቻችን አንጻር የሀገራችንን ቀጣይ ህልውና ለማረጋገጥና የህዝባችንን መሰረታዊ ጥያቄዎች ለመመለስ በመንግስት አስተዳደር ስርዓታችን ላይ መሰረታዊ ለውጦችን በአፋጣኝ ተግባራዊ ማድረግ ለእኛ እንደ ምርጫ የሚቀርብ ሳይሆን ወቅቱ ፍጹም ግድ የሚለው አንገብጋቢ ጉዳይ ነበር። ከዚህ በመነሳት ነባራዊ ፖለቲካ፣ የኢኮኖሚ እና ማህበራዊ ሁኔታዎቻችን በጽሞና በመንበር ወደ ስልጣን የመጣ አዲሱ አመራር ለህዝባችን ጥያቄና ፍላጎት በመገዛትን በሁሉም ዘርፍ አዲስ ታሪክ ለመጻፍ የምንደረደርበት ወሳኝ የፖለቲካ ምዕራፍ ጀምረናል። መንግስታችን በተከተለው የፍቅር የይቅርታና መደመርን መሰረት ያደረጉ ተጨባጭ እርምጃዎች ሀገራችን ተጋርጦባት ከነበረው ቀውስ የታደገ ብቻ ሳይሆን ዜጎችን በሀገራቸው ዕጣ ፈንታ የሩቅ ተመልካች ሳይሆኑ ንቁ ተሳታፊ የሚሆኑበት ምቹ መደላደል ተፈጥሯል። በዚህ ረገድ በመንግስት ከተወሰዱ አበረታችና ተስፋ ሰጪ እርምጃዎች መካከል ከብዙ በጥቂቱ ለመጥቀስ ያህል የዜጎች ሰብአዊ መብት እንዲከበር ብሎም ሀገራዊ የፖለቲካ ምህዳሩን ማስፋት እንዲቻል በሺዎች የሚቆጠሩ ዜጎቻችን ከእስር በይቅርታ እንዲፈቱ ተደርጓል። በፖለቲካ ዘርፍ ሰላማዊና የሰለጠነ የፖለቲካዊ ውይይት ለማጠናከር መሰረታዊ የለውጥ እርምጃ በመውሰድ የነፍጥ ትግል ስልትን መርጠው በስደት ላይ ከቆዩትም ሆኑ በሀገር ውስጥ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ውጤታማ ድርድሮች ተካሂደዋል። በአሁኑ ሰዓት በውጭ ሀገር የነበሩ የፖለቲካ ድርጅቶች ወደ ሀገር ቤት ገብተው በብሔራዊ የፖለቲካ አውዱ ያለምንም ስጋት መንቀሳቀስ እንዲችሉም ተደርጓል። ይህንንም ለማስቻል የሕዝብ ተወካዮች ምክር ቤት ቅድሚያ ሰጥቶ የምህረት አዋጁን ማጽደቁ ለዚህ ጉልህ አስተዋጽኦ አበርክቷል። ኢትዮጵያውያን በግልጽም ይሁን በቡድን ተሰባስበው እንደ ፓርቲ፣ እንደ ንቅናቄ፣ እንደ ሲቪል ማህበረሰብም ይሁን ሌላ ድርጅት ያለ ፍራቻና በነፃነት መንቀሳቀስ የሚችሉበትን ምህዳር ለመፍጠር ምሁራን፣ ጋዜጠኞች፣ የፖለቲካ ተንታኞች፣ ማህበራዊ አክቲቪስቶች፣ ጦማሪያን እና ሌሎችን ሀሳብ መንጮች ሀገራቸው የእነሱን ጭምር መሆኑን ተረድተው እኔም ያገባኛል ብለው በፍቅርና በእርቅ በመደመርና በአንድነት ለአንድ ሀገር በሰላም የሚሰሩበት ምቹ ሁኔታ ተፈጥሯል። መንግስት ከሀገር ውጭ የሚገኘውን የኢትዮጵያ ዲያስፖራ ማህበረሰብ በሀገራቸው የኢኮኖሚ ልማት፣ የዲሞክራሲ ስርዓት ግንባታና ሀገራዊ ሰላም በማስፈንና በማረጋጋት ጉዳይ ላይ በንቃት እንዲሳተፉ ጥሪ ያደረገ ሲሆን በተለይም አሜሪካን ሀገር ከሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ጋር ሰፊ ውይይት ከማድረጉም በላይ የጥላቻን ግድግዳ በማፍረስ ለፍቅርና አንድነት ድልድይ ትልቅ መሰረት ጥሎ አልፏል። በተመሳሳይም ከሁለት አስርት ዓመታት በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መራሮች ላይ ተፈጥሮ የነበረውን ልዩነትና በዚህም ቤተ ክርስቲያኗ ለሁለት ተከፍላ የቆየች የነበረ ሲሆን በዚህ ታሪካዊ የእርቅ ሂደት አንድ ወሳኝ ምዕራፍ በመሆን ሁለቱም ወገኖች ወደ አንድነት እንዲመጡ ተደርጓል። በውጭ ጉዳይ ግንኙነታችን የኢትዮጵያና የኤርትራን ጥቅሞች ማዕከል ያደረገ አዲስና ሁሉን አቀፍ ግንኙነት ለመመስረት የሚያስችል ታሪካዊ የሰላም ስምምነት ላይ ተደርሷል። ይህንንም ተከትሎም ተስፋ ሰጪ የሆኑ የግንኙነት ምዕራፎች ተከፍተዋል። የአፍሪካን ችግር በአፍሪካውያን መፍታት በሚለው አጉራዊ መሪ ለመምራት በሰራናቸው ስራዎች ዛሬ በኢትዮጵያና ኤርትራ መካከል የነበረው የጥላቻና የመጠፋፋት ፖለቲካ ዘላቂ ሰላምን፣ የጋራ ተጠቃሚነትና ኢኮኖሚያዊ ውህደትን ማዕከል ባደረገ አዲስ የፖለቲካ ግንኙነት ማዕቀፍ እንዲተካ ሆኗል። ይህ አካሄዳችን ከሁለቱ ሀገራት ባሻገር የአፍሪካ ቀንድ አካባቢ ሰላም፣ ዘላቂ እድገትና ትብብር በማጠናከር የቀጠናው ዋና መገለጫ ሆኖ የኖረው የድህነት የጦርነትና የአለመረጋጋት አዙሪትን የቀየረ
የሚኖረው ሚና እጅግ ከፍተኛ ነው። በደቡብ ሱዳን ተቀናቃኝ ወገኖች መካከል ከሁለት ዓመት በላይ ተቋርጦ የቆየው የሰላም ስምምነት በጋድ ሊቀመንበርነታችን ዳግም ሕይወት እንዲዘራም ተደርጓል። ኢትዮጵያ ከጅቡቲ፣ ከኬንያ፣ ከሱዳን፣ ከኡጋንዳና ግብጽ ጋር ያላትን መተማመን መሰረት ያደረገ ግንኙነት ያጠናከረችበት ከዛም አልፎ በቀጠናው ላይ ተጽዕኖ ፈጣሪ ከሆኑት ከሁለት የመካከለኛ ምስራቅ ሀገሮች ማለትም ከተባበሩት አረብ ኤሚሬት እና ከሳውዲ አረቢያ ጋር የተፈጠረው የጠበቀ ዲፕሎማሲ ግንኙነት ከፍ ሲልም የኢንቨስትመንት እድል እንዲመቻች አድርጓል። ኤርትራ ከሶማሊያ እና ኤርትራን ከጅቡቲ ጋር የነበራቸውን ቅራኔ በማርዘብ በዚህ ሂደት ኢትዮጵያን እንደ ኢጋድ መሪ ጭምር ያበረከተችው አስተዋጽኦ እጅግ ከፍተኛ ነበር። በዚህ አጋጣሚ ኢትዮጵያ ከኤርትራ ጋር በተደረሰው ሰላም እንዲሁም እየተጠናከረ ለመጣው የአየርም ሆነ የየብስ የህዝብ ለህዝብ ግንኙነት በአጠቃላይ በዚህ ዙሪያ ለተመዘገቡ ተጨባጭ ውጤቶች ከጅምሩ ጀምሮ ከፍተኛ አስተዋጽኦ ላደረጉትና ለማሰላሰል ከልብ በመነጨ ስሜት ለደከሙት ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንዲሁም ለሀገር ኤርትራ ፕሬዚደንት ለክቡር አቶ ኢሳያስ አፈወርቂ ልባዊ ምስጋናዬን ለማቅረብ ወዳለሁ። እነዚህ የለውጥ እርምጃዎች ሀገርን ከቀውስ ወደ ሰላም የመለሱ የድልና የስኬት ትርክቶች ብቻ ሳይሆኑ በታሪክ የቀዳሚነት ድርሻ የሚይዙ ክንውኖችም ናቸው እና ሁላችንም ልናመሰግናቸውና ልንኮራባቸውም ይገባል። የተከበራችሁ የተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣ መንግስት ሰላምና የተረጋጋ ሀገር መፍጠርና በዚህ ሁኔታ ማስቀጠል የሚቻለው የተሟላ የዲሞክራሲ ስርዓት ሲፈጠር ነው ብሎ ያምናል። የዲሞክራሲ ስርዓት ግንባታ ስርዓቱ ተቋማዊ መሰረት የለው ረጅም መንገድ ሊጓዝ እንደማይችል ግልጽ ነው። የዜጎች መሰረታዊ መብቶችና ነፃነቶችን ከማረጋገጥ አንጻር የፍትህና የዲሞክራሲ አስተዳደር ተቋማቶቻችንን ለማጠናከር ለአመታት የተሰሩ ስራዎች እጅግ አናሳ ከመሆናቸውም በላይ በየጊዜው ያደጉ ለመጡ የዲሞክራሲና የፖለቲካ መብቶች መሸራረፍም ዋና ምክንያቶች ነበሩ። ከዚህ ነባራዊ ሁኔታችን በመነሳትም የፍትህና የዲሞክራሲ ስርዓቱን በማበልጸግ ረገድ ቁልፍ ሚና የሚኖራቸውን ህጎች፣ ተቋማትና ስራዎችን አንድ በአንድ እየለየን ተገቢውን የማሻሻያ እርምጃ የምንወስድበት ጊዜ ነው። ህጎቹም ሆኑ ተቋማቱ ህገ መንግስታችንንና ዓለም አቀፍ የሰብአዊ መብት ስምምነቶች ባስቀመጡት መንፈስና አቅጣጫ ብቻ ግባቸውን እንዲያሳኩና በህዝብ አመኔታ የሚጣልባቸው ገለልተኛና ዘመን ተሻጋሪ ተቋማት እንዲሆኑ ለማድረግም ሁሉን አቀፍ የማሻሻያና የለውጥ ስራዎች እየተከናወኑ ይገኛሉ። ይሁንና የፖለቲካ ማሻሻያዎችን ከኢኮኖሚ ማሻሻያዎች ነጥሎ ማካሄድ በረጅም ጊዜ ማቀፍ ስታይ ዘላቂ ውጤት እንደማያመጣ ግልጽ ነው። ስለሆነ ከሀገራችን ተጨባጭ ሁኔታ በመነሳት በኢኮኖሚ ዘርፉ አስፈላጊውን የፖሊሲ ማሻሻያዎችን በመተግበር የሀገራችን ኢኮኖሚ ዘላቂ እድገት እናረጋግጣለን። መንግስት የጀመረው ሰፊ የዲሞክራታይዜሽን ስራ ከማይቀለበስበት ደረጃ ለማድረስና ዘለቄታዊ ሰላም፣ የህግ የበላይነት፣ የኢኮኖሚ እድገትና ብልጽግና ለማረጋገጥ በበጀት ዓመቱ በሚከተሉት ጉዳዮች ላይ ልዩ ትኩረት በመስጠት ይሰራል። ለዘመናት በመልካም ሆነ በፈታኝ የታሪክ አጋጣሚዎች ሁሉ አብሮነትና መቻቻል የሀገራችን ህዝቦች አይነተኛ ስኬት ሆኖ መቆየቱ የሚታወቅ ሲሆን ከቅርብ ጊዜ ወዲህ ግን የተጋረጠብን ትልቅ ፈተና ነፃነትንና ስርዓት አልበኝነትን ባለመለየት መረን የለቀቀ ህግና ስርዓትን የማያከብር እንቅስቃሴዎችና ድርጊቶች መስፋፋታቸው ነው። እንደዚህ ያሉት እንቅስቃሴዎች
የዜጎችን ደህንነትና ሀገሪቱን ሰላም በከፍተኛ ሁኔታ እየተፈታተኑ ይገኛሉ። በዚህም የተነሳ ዜጎች በክብር ህይወታቸውን አጥተዋል፣ ከቀያቸው ተፈናቅለዋል፣ ለዘመናት ያፈሩትን ሀብትና ንብረት ጥለው ተሰደዋል። በጥቅሉ የህግ የበላይነት አደጋ ላይ ወድቋል። በህግ የበላይነት መርህ የማይመራ ሀገር እጣ ፈንታው ደግሞ የማህበራዊና ፖለቲካዊ ቀውስ መስፋፋት፣ ግጭት፣ ጥፋትና መበታተን ብቻ ነው። ስለሆነም በየደረጃው የሚገኙ የመንግስት አካላት ይህንን ጉዳይ ልዩ ትኩረት በመስጠት የእያንዳንዱ ዜጋ ደህንነትና ነጻነት ለማስከበር አስፈላጊ ሁሉ እርምጃ እንዲወስዱ ይደረጋል። የዲሞክራሲ ምህዳሩን ለማስፋት የተጀመረው የሪፎርም ስርዓት ተጠናክሮ ይቀጥላል። የዲሞክራሲ ስርዓቱ እንዲጎለብትና እነዚህ መልካም ጅምሮች በዘላቂነት ተቋማዊ ቅርጽ ይዘው እንዲቀጥሉ በቀጣይነት የህግ ማዕቀፉን ማሻሻል የዲሞክራሲን ማጠናከር ብቻም አማራጭ ነው። ይህንን ሂደት በአግባቡ ለመምራት ገለልተኛ የሆነ የህግና የፍትህ አማካሪ ጉባኤ ተቋቁሟል። ይህ ጉባኤ በቴክኒክ ኮሚቴ የሚታገዝ ሲሆን በበጀት ዓመቱ የጸረ ሽብር አዋጅ፣ የሲቪክ ማኅበራትና የበጎ አድራጎት አዋጅ፣ መገናኛ ብዙሃንና የመረጃ ነጻነት አዋጅ እና ሌሎችን የማሻሻሉ ስራ ይጠናቀቃል። በተጨማሪም በሚዲያ ነጻነትና ሀሳብ በነጻነት የመግለጽ መብት መከበር ዙሪያ የተጀመረ አበረታች ለውጥ ተጠናክሮ ይቀጥላል። ከዚህ ላይ አጽንኦት መስጠት የሚፈልገው ጉዳይ ቢኖር የሚዲያ ተቋማትና የማህበራዊ ሚዲያ ተጠቃሚዎች በማህበረሰባችን ያለው መቻቻልና አብሮ መኖር በሚያጠናክር ስሜት ሊንቀሳቀሱ እንደሚገባ ነው። የምርጫ ህጉ ስልጣን በኃይል ከሚያዝበት አዙሪት ወጥተን በሀሳብ ክርክርና ልዕልና በስምርጫ ስልጣን ወደ የሚያዝበት ሰላማዊ እና የሰለጠነ ስርዓት የሚያሸጋግር የጨዋታ ህግ ስለሆነ መንግስት በልዩ ትኩረት ይመለከተዋል። ከተፎካካሪ ፓርቲዎች ጋር በመመካከር የምርጫ ህጉን ዲሞክራሲያዊ አሳታፊ እንዲሆን የተጀመሩ የማሻሻያ ስራዎች በአጭር ጊዜ እንዲጠናቀቁም ይደረጋል። ስለሆነ ተፎካካሪ ፓርቲዎች ሀገራችን ወደፊት ለማምጣትና እጣ ፈንታ ሊወስን በሚችለው የዲሞክራሲ ግንባታ ሂደት ላይ በኃላፊነት መንፈስና ህግን ተከትለው አስተዋጽኦ እንዲያበረክቱ ጥሪያችንን እናቀርባለን። ከዚህ ጎን ለጎን የምርጫ አስፈጻሚ ተቋማትን በገለልተኛ ስራቸውን እንዲያከናውኑ የሚያስችሉ ተገቢ እርምጃዎችን እንወስዳለን። ባለፉት ዓመታት ሀገራችን በልማታዊ ዲሞክራሲ ፖሊሲዎቻችንና በእድገትና ትራንስፎርሜሽን እቅድ በመምራት የመንግስትና የህዝብ አቅሞችን አቀናጅቶ በማንቀሳቀስ በአይነቱ ትርጉም ያለው ፈጣን የኢኮኖሚ እድገት ማስመዝገብ ተችሏል። ከዚሁ ጋር በተያያዘም የተረጋጋ የማክሮ ኢኮኖሚና የዋጋ ንረትን በቁጥጥር ውስጥ ማስገባት የተቻለበት ሁኔታ ተፈጥሮም ነበር። ይሁን እንጂ ከቅርብ ዓመታት ወዲህ በሀገራችን የተፈጠረው አሳሳቢ የሆነ አለመረጋጋት እንዲሁም ኢኮኖሚ ውስጥ ስር እየሰደዱ የመጡ የውጭ ምንዛሬ እጥረት፣ የኃይል አቅርቦት፣ የሎጂስቲክስ፣ የታክስና የመንግስት አገልግሎት የቅልጥፍና ችግሮች ምክንያት የኢኮኖሚ እድገታችን ፍጥነት ትርጉም ባለው ደረጃ እንዲቀንስ አስገድደውታል። በግብርና ላይ የተመሰረተው ኢኮኖሚያችን በሚፈለገው ፍጥነት በአምራች ኢንዱስትሪ ዘርፍ ላይ ወደ ተመሰረተ ኢኮኖሚያዊ መዋቅር ካመሻገሩ በተጨማሪ የተመዘገበው የኢኮኖሚ እድገትም ቢሆን በየጊዜው እየጨመረ ከመጣው የህዝባችን የፍትሐዊ ተጠቃሚነትና የወጣቶች ስራ አጥነት ጥያቄ ጋር ሳይጣጣም ቆይቷል። በመሆኑ በተለይ ለወጣቱ የማህበረሰብ ክፍል ከቀረጽነው የስራ ፈጠራ መርሃ ግብር ጎን ለጎን የኢኮኖሚ ምህዳሩን የበለጠ በማስፋትና የግል ዘርፉን ተሳትፎ በማሳደግና ተጨማሪ ኢንቨስትመንት ለመሳብ ተጨባጭ የማሻሻያ እርምጃዎችን እንወስዳለን። በእርግጥም 65% የሚሆነው የሀገራችን ህዝብ ወጣት ከመሆኑ አንጻር የስራ እድል ፈጠራና ከብሔራዊ ደህንነታችን ጋር ጥብቅ ትስስር ያለው ጉዳይ ነው።
ለዚህም ነው መንግስታችን ሳይታክት ይህንን አጀንዳ ከግብ ለማድረስ የሚተጋው። የባለፉት ሶስት የሁለተኛው የእድገትና ትራንስፎርሜሽን እቅድ በጀት ዓመታት እቅድ አፈጻጸም ስናይ በአገር ውስጥ በተፈጠረው አለመረጋጋት፣ በአየር ንብረት ለውጥ ምክንያትና በሀገራችን ተከስቶ በነበረው አስከፊ ድርቅና በዓለም አቀፍ ደረጃ በተከሰተ ሸቀጦች የገበያ ዋጋ ከፍተኛ ቅናሽ ተጽዕኖ ስር በመውደቁ ውጤቱ የማዋዠቅና የመቀነስ አዝማሚያም አሳይቷል። በሀገራችን ተፈጥሮ የነበረው የሰላም መጥፋትና አለመረጋጋት እንዲሁም እያደገ የመጣው ስር የሰደደ የኢኮኖሚ ችግሮች ባለሀብቶችን ተስፋ አስቆረጠና ዘገምተኛ የንግድ ስራ ውሳኔ አሰጣጥ ሂደትን በማስከተሉ እየታየ ያለውን የኢኮኖሚ እድገት ማሽቆልቆል እንዲገታና ባጠረ ጊዜ ወደ መደበኛ ፈጣን እድገት ለማምጣት የሚያስችል የማገገሚያ ፖሊሲ መተግበር ይጠይቀናል። በዚህ ረገድ መንግስት በኢኮኖሚ ዘርፍ የሚወስዳቸው እርምጃዎች እንደሚከተሉት ይሆናሉ። በዚህ በጀት ዓመት የልማታዊ ዲሞክራሲያዊ ነጻ ገበያ ስርዓትን ለመገንባት የተረጋጋ የማክሮ ኢኮኖሚ ቀጣይነት ለማረጋገጥና የማህበረ ኢኮኖሚ ልማትን ለማበረታታት ተስማሚ ሁኔታ እንዲፈጠር አበክረን እንሰራለን። የነጻ ገበያ ህግጋትን ሙሉ በሙሉ ለመተግበር እንዲሁም በዓለም አቀፍ የኢኮኖሚ ትስስር ያለንን ቦታ ለማሻሻልና ፍትሐዊ ውድድርን፣ እኩልነትና ግልጽነትን በእያንዳንዱ አካባቢና ኢንዱስትሪ ለማረጋገጥ የሚያስችለንን ዝግጁነት እናጠናክራለን። የገንዘብ ፖሊሲ፣ የፊስካል ፖሊሲ እና ሌሎች ፖሊሲዎችን በማጣመር የማክሮ ኢኮኖሚውን የማረጋጋት የኢኮኖሚውን ሚዛን ለማስጠበቅ ጠንካራ ስራ ይሰራል። ስትራቴጂክ የእድገት እርምጃዎችንና ስነቀል መዋቅራዊ ለውጥን ለማምጣት በፈጠራና በቴክኖሎጂ ላይ የተመሰረተ የእድገት ሞዴል እንዲሁም ምርታማነትን፣ ቅልጥፍናና ተወዳዳሪነትን ለማሻሻል የሚደረጉ ተግባሮች እንዲፋጠኑ ይደረጋል። የመንግስት ገቢና ወጪ አስተዳደር ህግን መሰረት አድርጎ በቁጠባና በውጤታማነት እንዲፈጸም የታክስ ገቢ አሰባሰብ ስርዓትን የሚያጠናክር የታክስ ፍጥነትን በበቂ ሁኔታ መከላከል እና ውዝፍ የታክስ ገቢን የሚቀንሱ ስራዎችን ትኩረት አግኝተው እንዲፈጸሙ ይደረጋል። የመንግስት ገቢው እና ወጪውን አወቃቀር በማስተካከል ለልማት የሚውለው ኢንቨስትመንት መጠን እንዲያድግ ይደረጋል። ሀገራችን በብድር የምታገኘውን ሀብት በጥብቅ መቆጣጠርና ውጤታማ በሆነ መንገድ ጥቅም ላይ እንዲውል እንዲሁም የሀገራችን ብድር በአጠቃላይ ሆነ የመንግስት ብድር ከተቀመጠለት ጣራ በላይ እንዳያልፍ በጥብቅ የማረጋገጥ ስራ ይሰራል። ብድር አስተዳደሩና አጠቃቀሙ ውጤታማነት የማሻሻልና በመንግስት ዋስትና የሚሰጡ ብድሮችና ብድርን ለመክፈል የሚሰጡ ብድሮች ደረጃ በደረጃ እንዲቀንሱ ይደረጋል። የፐብሊክ ኢንቨስትመንት አስተዳደርና ቅልጥፍናን የማሻሻል ስራ ልዩ ትኩረት የሚሰጠው ይሆናል። የመንግስት የፋይናንስ ከመንግስት ሴክተር ውጪ የሆኑ ኢንቨስትመንትን ለማሳደግ በሚያስችል መንገድ አሰራሩ ይሻሻላል። የፋይናንስ ገበያውን አወቃቀር የማሻሻል ስራዎችን በመስራት በገንዘብ ገበያ፣ በካፒታል ገበያ እና በኢንሹራንስ ገበያ መካከል ተገቢ መስተጋብር እንዲኖር የሚያስችል ስራም ይሰራል። የተለያዩ የኢንሹራንስ ተቋማትን አፈጻጸም ቅልጥፍና የማሻሻልና የኢንሹራንስ ሽፋን ማሳደግ ስራ ትኩረት ይሰጠዋል። የአበዳሪ ተቋማት የተበላሹ ብድሮችን ለማስተካከል የባንክ ስርዓትን ደህንነት ለማረጋገጥ እና ዓለም አቀፍ የባንክ አስተዳደር ስታንዳርድ ልምድን ለመተግበር የሚያስችል ቁመና እንዲኖራቸው ይደረጋል። በቅርብ ጊዜ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ያለንን ግምት ውስጥ ያስገባ አስተማማኝ የውጭ ንግድ ሁኔታ ማመቻቸት የመንግስታችን ቁልፍ ተግባር ይሆናል። በዚህም መሰረት ኢትዮጵያ ለምታመርታቸው ምርቶች አስተማማኝ የገበያ መዳረሻዎችን የሚያመቻች ሀገራችንን ከአካባቢው ትስስር
ተጠቃሚ ለማድረግ የሚያስችልና የዓለም አቀፍ የንግድ ትስስር አካል ለማድረግ ምሉ ተሳታፊ እንድትሆን የሚያስችል የንግድ ድርድሮች በአዲስ መንፈስና ጥረዳ ለማድረስ ሰፊ ስራ ይሰራል። በተጨማሪም በረጅም ጊዜ አህጉራዊ የኢኮኖሚ ውህደት ታሳቢ ያደረገ በመካከለኛ ጊዜ ግን ቀጠናዊ የኢኮኖሚ ትስስርና ውህደትን ማሳካት እንዲቻል መንግስታችን ወጥና የተቀናጀ የንግድ ፖሊሲና ድርድር በማካሄድ ቀዳሚ ሚና ይጫወታል። የድንበር አካባቢ ንግድ ህግና ስርዓትን ተከትሎ እንዲከናወን ይደረጋል። ይህም ከኢኮኖሚ ተጠቃሚነት ባሻገር በቀጠናው እየተፈጠረ ያለውን ሰላም ዘላቂ እንዲሆን ያግዛልም ያደርጋል። በዚህ ረገድ በተለይም ከአፍሪካ ቀንድ ሀገራት ጋር የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣንን ማለትም ኢጋድን በማጠናከርና ወደ ዘላቂ ልማት በሙሉ ኃይል እና ትኩረት እንዲገባ በማድረግ የአካባቢያዊ ኢኮኖሚ ትስስር እንዲጠናከር መንግስታችን የመሪነት ሚናውን ይወጣል። በአፍሪካ ደረጃ የሚሆን የአቡጃ ስምምነቶችን መሰረት በማድረግ አህጉር አቀፍ ነፃ የንግድ ቀጠና ለመመስረት እየተደረገ ባለው ድርድር ንቁ ተሳትፎ እናደርጋለን። ከዚህ በተያያዘ በአህጉራችን ያለው ነፃ የህዝቦች እንቅስቃሴ እንዲጎለብት የአፍሪካ ህብረት በቀረጸው ፕሮግራም መሰረት ሁሉም የአፍሪካ ሀገራት የመዳረሻ ቪዛ መስጠት የሚችሉበት ጊዜ እንደ አውሮፓ አቆጣጠር 2023 እንዲሆን ያስቀመጠ በመሆኑ ኢትዮጵያም የህብረቱ መቀመጫ እንደመሆኗ ለአፍሪካ ሀገራት ዜጎች የመዳረሻ ቪዛ መስጠት ትጀምራለች። ይህም ለኢኮኖሚ ትስሱ አጋዥ መሆኑን ባለፈ ሀገራችን ያላትን የቱሪስት ትስስር ለመጨመር በተለይም ለኮንፈረንስ ቱሪዝም እድገት በእጅጉ እንዲያግዝ ያስችላል። በተጨማሪም የቪዛ ስርዓታችንን ዘመናዊና ቀልጣፋ ለማድረግ እርምጃ እየወሰድን እንገኛለን። አዲስ አበባ የአፍሪካ ህብረትን ጨምሮ ለሌሎች የዓለም አቀፍ ተቋማትና የዲፕሎማቲክ ማዕከል በመሆኗ መዲናችን አዲስ አበባ የምታስተናግዳቸው ኮንፈረንሶች ከጊዜ ወደ ጊዜ እየጨመሩ ይገኛሉ። ለአፍሪካ ሀገራት ዜጎች የሚሰጠው የመዳረሻ ቪዛ ስርዓትን ይህንን አጠናክሮ ለመቀጠል የሚያስችል ይሆናል። ከንግድ ፖሊሲያችን የተያዘው ሌላው አበይት ጉዳይ የሀገራችን የዓለም አቀፍ የንግድ ድርጅት አባልነት ሂደትን የሚመለከተው ነው። ሀገራችን የአባልነት ጥያቄ አቅርባ ድርድር ከተጀመረ ብዙ ዓመታትን ያስቆጠረ ሲሆን በሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን ሊጠናቀቁ ከሚገባቸው ተግባራት አንዱ ይኸው የዓለም ንግድ ድርጅት አባልነታቸው ጉዳይ ነው። በመሆኑም ተገቢውን ድርድር በፖለቲካ አመራሩ ቅርብ ድጋፍ የሀገራችንን ጥቅም ባስጠበቀ ሁኔታና በተቀናጀ አሰራር ሂደቱን ከግብ ለማድረስ ይሰራል። ለኢኮኖሚ ስር ነቀል መዋቅራዊ ለውጥን ለማረጋገጥ የግብርናው ዘርፍ የምርት አወቃቀር መሰረታዊ ለውጥ ውስጥ እንዲገባ ማድረግ ይጠይቃል። በዚህም መሰረት የግብርና የማምረት ቅልጥፍና የማሻሻልና አዳዲስ የገጠር ልማት እንቅስቃሴዎችን የማሳደግ ስራ ላይ ትኩረት በመስጠት የአርሶ አደሩንና አርብቶ አደሩን ህይወት የሚያሻሽሉ ተግባራት በትኩረት የሚፈጸሙ ይሆናል። የግብርና አመራረት ስርዓት ኮመርሻላይዜሽንን የሚያፋጥን ደረጃ የቴክኖሎጂ አቅሙ እንዲያድግ የዘመናዊ የመስኖ መሰረተ ልማት ተደራሽነት እንዲስፋፋ በማሽነሪ ላይ የተመሰረተ ግብርና እንዲኖር በተቻለ መጠን ትኩረት እንዲያገኝ ይደረጋል። የመስኖ ልማትን በማስፋፋትና የዘመናዊ ግብዓቶችን አቅርቦት በማሻሻል የግብርናውን ዘርፍ ምርታማነት ለማረጋገጥ በትኩረት ይሰራል። የግብርና ምርታማነትን በማሳደግ የአርሶ አደሩ የስራ ስምሪት የመሬት አጠቃቀም ዝቅተኛ ምርታማነት ካላቸው የግብርና ምርቶች ከፍተኛ ምርታማነት ወዳላቸው የግብርና ምርቶች ለማምረት የሚያስችለን ሽግግር እንዲፋጠን አሰራሮቻችንን የመፈተሽና የክትትልና የድጋፍ ስራችን የማጠናከር ተግባራት በትኩረት ይሰራሉ። የግብርና ምርትና ሸቀጦች የገበያ ተወዳዳሪነት ትርጉም ባለው ደረጃ የማሻሻል ስራ በሁሉም የእሴት መሰረት ይተገበራል። የገጠር ኮመርሻላይዜሽንን ለማስፋፋት የሚያስችል የመሬት ስብስብን የሚያበረታታ ተስማሚ ፖሊሲን በመቅረጽ እንዲተገበር በርም ይደረጋል። ከዚህም በተጨማሪ በከፍተኛ ስኬል የግብርና ማምረት ስራዎችን ለመስራት
በሀገራችን ተስማሚ በሆኑ አካባቢ የተገቢውን ትኩረት በመስጠት እያደገ የመጣውን የህዝብ ቁጥር የሚመጥን የምግብ ፍላጎትና የኢንዱስትሪ ግብዓቶች የመሸፈን ስራም በሰፊው ይሰራል። ጠንካራ የህብረት ስራ ማህበራትና የቤተሰብ ንግድ ስራን ኢንተርፕራይዝ በግብርና በኢንዱስትሪና በአገልግሎት መስኮች በገጠር አካባቢዎች እንዲቋቋሙና እንዲስፋፉም ይደረጋል። የግሉ ዘርፍ በኢኮኖሚ ውስጥ ያለውን ተሳትፎ ለማሳደግ የኢንቨስትመንት ምህዳሩን ለማሻሻል የተለያዩ የፖሊሲ የህግና አስተዳደራዊ እርምጃዎች ይወሰዳል። ከዚህም በተጨማሪ በዘርፉ የሚታየውን ጉልህ የገንዘብ አቅርቦት ችግር በመሰረታዊ መልኩ ለመፍታት ተገቢውን እርምጃ እንወስዳለን። የኢኮኖሚው አቅራዊ ለውጥ ለማሳካት የመንግስት ኢንዱስትሪ ፓርክ ስትራቴጂ በአግሮ ኢንዱስትሪ ላይ ባተኮረ መልኩ ይቀጥላል። ሰፊና አስተማማኝ የስራ ዕድል መፍጠር የመንግስታችን ትልቅ አጀንዳ ነው። የስራ ዕድል ፈጠራ አስተማማኝ የሚሆነው የግል ዘርፉ ሲስፋፋና ሲጠናከር መሆኑ ደግሞ ሆኖ ነው። የመንግስት ዋና ኃላፊነት የግል ዘርፉ ያሉበትን ችግሮች በመለየት ተገቢውን የማሻሻያ እርምጃ በመውሰድ ምቹ ኢንቨስትመንት ከባቢን መፍጠርና በአጋርነት መንፈስ ለመስራት ማበረታታት ነው። ከዚህ በመነሳት የግል ዘርፉ እድገት በመንግስት ከልክ ያለፈ እና ያልተገባ የቁጥጥር የህግ አስተዳደር እና የአሰራር ማነቆ እንዳይሸበብ ለማድረግ ዘመናዊ የንግድ እንቅስቃሴን ለማስፈን የሚያስችሉ የህግ ማሻሻያዎች ይተገበራሉ። ለአብነትም ለአስርት ዓመታት ላላነሰ ጥረት ሲደረግበት የቆየውን የኢትዮጵያ የንግድ ህግን የማሻሻል ሂደት በበጀት ዓመቱ ተጠናቆ ለተከበረው ምክር ቤት እንዲቀርብ ይደረጋል። በተጨማሪም ኢንቨስትመንትና የንግድ እንቅስቃሴን የሚደግፉ አዲስ ኢንቨስትመንት ህግ፣ ዘመናዊ የንግድ ውድድርና የሸቀጦች የሸማቾች ጥበቃ አዋጅ ይጠናቀቃሉ። የንግድ ምዝገባና ፈቃድ አሰራርን በቴክኖሎጂ የታገዘ በማድረግ ቀላል፣ ቀልጣፋና ወጪ ቆጣቢ ለማድረግ የተጀመረውን የሪፎርም ስራ አጠናክረን እንገፋበታለን። በተመሳሳይም የጉምሩክና የግብር ስርዓታችንን ለማዘመን የተጀመረውን ስራ ከግብ ለማድረስ ርብርብ እናደርጋለን። በተለይ የጉምሩክ ስርዓትን ለመፈጸም የሚያስችል የኤሌክትሮኒክስ የአንድ መስኮት አገልግሎት በማጠናቀቅ ወደ ስራ እንዲገባ ይደረጋል። የውጭና የአገር ውስጥ ባለሀብቶችን በከፍተኛ ቁጥርና ጥራት ከመመልመል ወደ ልማት እንዲገቡ ከማድረግና ለኢንዱስትሪዎች የሚፈለገውን አምራች የሰው ኃይል ከማዘጋጀት ጎን ለጎን በመንግስት ባለቤትነት ተይዘው የነበሩ ግዙፍ የልማት ድርጅቶች በከፊል ወይም ሙሉ ለሙሉ ወደ ግል ባለሀብቶች ለማዛወርና መንግስትም በገበያው የሚኖረውን ድርሻ በመቀነስ የግል ዘርፉን ተሳትፎ በማሳደግ የኢኮኖሚ እድገት ዘላቂነት ለማረጋገጥ ሰፊ ስራ ይሰራል። ቅድሚያ ከተሰጣቸው ኢንቨስትመንት መስኮች በተጨማሪ መሬትን በባለቤትነት በካፒታል ድርሻ በመያዝ በተመረጡ ከተሞች ትላልቅ የጋራ ልማት ኢንቨስትመንቶች እንዲካሄዱ በማድረግ ለስራ ዕድል ፈጠራ፣ ለቴክኖሎጂ ሽግግርም ሆነ ለአጠቃላይ የኢኮኖሚ ልማት አስተዋጽኦ እንዲኖረው ይደረጋል። ሀገራችን ያጋጠማትን ከፍተኛ የውጭ ምንዛሬ እጥረት ለመቅረፍ ከምንወስዳቸው ሰፋፊ የኢኮኖሚ ፖሊሲ ሪፎርሞች በተጨማሪ የሀገራችንን ኤክስፖርት ለማስፋፋት በዘርፉ የሚታዩ ችግሮችን በጥናት በመለየት ተገቢውን የማሻሻያ እርምጃ እንወስዳለን። በተለይም ጎልቶ የሚታየውን የሎጂስቲክስ ዘርፍ ተወዳዳሪነትና ውጤታማ ያለመሆን ችግር ለመቅረፍ የተቀናጀ ስራ ይሰራል። የዲያስፖራ ተሳትፎ $1 በቀን ከሚለው አጋርነት ጀምሮ በተለያዩ አጋርነቶች እንዲጠናከርም ይደረጋል። በሰሜን አሜሪካና በመካከለኛው ምስራቅ የተጀመሩት የዲያስፖራ ተሳትፎ የማጠናከርና የዲፕሎማሲ እንቅስቃሴ በአውሮፓም እንዲጠናከር ይደረጋል። ሌላው ትኩረት የሚያሻው ትልቁ ጉዳይ የትምህርት ዘርፍ እንደ ሀገር ለማሳካት ያለው ግብ እንደተጠበቀ ሆኖ በያዝነው ዓመት በተለይም ለአዲሱ የፍኖተ ካርታ መሰረት የሚሰራ ይሆናል። ምንም እንኳን መንግስት የትምህርት ተደራሽነት ማረጋገጥ ረገድ ትልቅ ስኬት ያስመዘገበ ቢሆንም የትምህርት ጥራት ግን አሳሳቢ ሁኔታ ላይ ይገኛል። ይህንንም ከመሰረቱ ለመቀየር በየደረጃው አስፈላጊው የሪፎርም ስራ ይሰራል።
በሁሉም ትምህርት ቤቶችና ዩኒቨርሲቲዎች ተማሪዎች ያለምንም የጸጥታ ስጋት ትምህርታቸውን የሚከታተሉበት ሁኔታም ይፈጠራል። በጤና መስክ እንደ ሀገር ያስመዘገብናቸው አያሌ ስኬቶች ቢኖሩም አሁንም የተደራሽነት ደረጃና ጥራት ያለው አገልግሎት ከመስጠት አኳያ ሰፊ ክፍተት በመኖሩ በያዝነው በጀት ዓመት የሕፃናትና እናቶች ሞት ከፍተኛ ቁጥር ለመቀነስ ብሎም የመሠረታዊ ጤና አገልግሎትና የሆስፒታል ሕክምና አገልግሎት ተደራሽነትና ጥራትን ለማሻሻል ትኩረት ተሰጥቶ የሚሰራ ይሆናል። የተከበራችሁ የሕዝብ ተወካዮችና የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት ክቡራትና ክቡራን፣ በያዝነው የበጀት ዓመት መንግሥት በዜጎች ተአማኒነት ያላቸው ተቋማት እንዲመሩና ያሉትን እንዲጠናከሩ በርካታ ስራዎችን ትኩረት ሰጥቶ ይሰራል። በዚህ ረገድ ተግባራዊ ከሚደረጉ ተቀዳሚ ተግባሮቻችን መካከል አንዱ የፌደራል አስፈጻሚ አካላት አወቃቀር ማሻሻል ነው። መንግሥታዊ ተቋማት ግልጽ ዓላማ ያላቸው፣ በቅንጅት የሚሰሩ፣ ውጤታማና ወጪ ቆጣቢ እንዲሆኑ በማድረግ የፌደራል መንግሥት መስሪያ ቤቶችን በጥልቀት በማጥናት ተገቢውን ማሻሻያ በማድረግ ረቂቅ አዋጅ አዘጋጅቶ ያጠናቀቀ ሲሆን በቅርብ ጊዜ ውስጥ ለተከበረው የሕዝብ ተወካዮች ምክር ቤት ይቀርባል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ክቡራትና ክቡራን፣ በሀገራችን የዲሞክራሲ ስርዓት ባህል ግንባታ ሂደት ስር እንዲሰድና ዜጎችን ከትሩፋቱ መጠቀም እንዲችሉ ሁሉም የሚመለከታቸው አካላት ሰላማዊ መንገድና አቅጣጫን የተከተለ እንቅስቃሴ በቃልም በተግባርም መርጠው መጓዝ ይኖርባቸዋል። አዲሱ ለውጥ ተከትሎ በየአካባቢ የታዩ ግጭቶችን፣ የተስተዋሉ መፈናቅሎች፣ ሞትና ስደቶች አሳሳቢና ፈጥነን መፍትሄ ልንፈልግላቸው የሚገቡ መሆናቸው የሚካድ አይደለም። እነዚህ አሳዛኝ ገጠመኞች ተስፋ ሰጪ እውነታ በውስጣቸው ያኖሩ ነበሩ። በእነዚህ አለመግባባቶች ውስጥ እንኳ በሕዝቦቻችን መካከል የተስተዋለው የመደጋገፍና የመረዳዳት ሁኔታ አንድነትና ኅብረታችንን የይስሙላ ሳይሆን ተፈጥሯዊ ገጽታ መላበሱን ባህላዊ አንድነታችንን ተጠናክሮ የሚቀጥል በሕዝቦቻችን መካከልን ጊዜያዊ እንጂ መሠረታዊ ቅራኔ አለመኖሩን የመሰከረ እውነታ ነበር። ለአብነትም የጋሞ አባቶች በቅርቡ ሊፈጠር የነበረን ግጭት ጉዳት ለዘመናት ባቆዩት ባህላዊ እሴት የታደጉበት ተግባር ሁላችንንም እንደ ኢትዮጵያዊ ያኮራ ነበር። በዚህ ዓመት ቀጣይ ትኩረት ፍቅርና ከሰላምን መደመርና አንድነትን የሚያስቀጥል ዓመት እንዲሆን ሁላችሁም በወደ ሰፊነት መስራት ይኖርብናል። ዜጎቻችንን ለሕግ የበላይነት ስር እንዲቆሙ እያሳሰብኩና አዲሱ ዓመት የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት መልካም የሥራና የስኬት ዘመን እንዲሆን